ሰላም ደህና ይስጥልን ወደ ቱቶሪያል ኤዱኬሽን ቤተሰቡ ሾዘሪ ቪዲዮ ላይ የምናየው ዳሳካራይድስ ነው። ዘር ዳይመርስ ሜድ አፕ ኦፍ ቱ ሞኖሳካራይድ ሞለኪል። ዳሳካራይድስ ዳይመርስ ሲሆኑ የተሰሩት ደግሞ ከሁለት የሞኖሳካራይድ ዩኒት ነው ወይም ሞለኪል ነው። ሞኖሳካራይድስ ሜይ ቢ ዘ ሴም ኦር ዲፍረንት ሞኖሳካራይዶች የሚተሰሩባቸው ሁለት ሞኖሳካራይዶች ደግሞ አንድ አይነት ሊሆኑ ይችላሉ፣ ካልሆነም ደግሞ የተለያዩ ሊሆኑ ይችላሉ። ዘ ሞኖሳካራይድ አር ጆይንድ ባይ ግላይኮሳይዲክ ሊንኬጅ ቢትዊን አኖሜሪክ ካርቦን ኦፍ ዋን ሞኖሳካራይድ ኤንድ ዘ ኦኤች ግሩፕ ኦፍ ዘ አዘር። ሁለቱ ሞኖሳካራይዶች የሚገናኙበት ወይም ጆይን የሚያደርጉት በግላይኮሳይዲክ ሊንኬጅ ነው። ይህ ግላይኮሳይዲክ ሊንኬጅ የሚፈጠረው ደግሞ አኖሜሪክ ካርቦን ወይም ፈርስት ካርቦን ላይ የሚገኘው ካርቦን ከአንደኛው ሞኖሳካራይድ ከሌላኛው ሞኖሳካራይድ ላይ ከሚገኝ የኦኤች ግሩፕ ጋር በመሆን ነው ማለት ነው። ይህ ግላይኮሳይዲክ ሊንኬጅ የሚፈጠረው በአንደኛው ካርቦን አተም ላይ የሚገኘው ሞኖሳካራይድ ያንዱ ማለት ነው እና በሌላ ግሩፕ ላይ የሚገኘው ኦኤች በሁለቱ መሀል ነው ይህ ሊንኬጅ የሚፈጠረው ግላይኮሳይዲኩ። ዘ ሞስት ግላይኮሳይዲክ ሊንኬጅ ኢዝ ቢትዊን ፎር ሃይድሮክሲል ግሩፕ ኦፍ ዋን ሞኖሳካራይድ ኤንድ አልፋ ወይም ቤታ ፖዚሽን ኦፍ አኖሜሪክ ካርቦን። አብዛኛው ግላይኮሳይዲክ ሊንኬጅ የሚፈጠረው በአራተኛው ካርቦን አተም ላይ ሃይድሮክሲልን ወይም ኦኤች ግሩፕን አታች ካረገው አንደኛው ሞኖሳካራይድ እና አኖሜሪክ ካርቦን ላይ በአልፋ ወይም በቤታ ፖዚሽን የሚገኘው ኦኤች ግሩፕ ደግሞ ከሌላኛው ሞኖሳካራይድ ዩኒት ጋር በሁለቱ መሀል ነው ይህ ግላይኮሳይዲክ ሊንኬጅ የሚፈጠረው። ዚስ ካይንድ ኦፍ ሊንኬጅ ኢስ ኮልድ አልፋ 1-4 ኦር ቤታ 1-4 ግላይኮሳይዲክ ሊንኬጅ ኦር ቦንድ ዲፔንዲንግ ኦን ኮንፊግሬሽን ኦፍ ኮንፊግሬሽን አት ዘ አኖሜሪክ ካርቦን አተም። እንደዚህ አይነት ሊንኬጆች ደግሞ አልፋ 1-4 ወይንም ደግሞ ቤታ 1-4 ግላይኮሳይዲክ ሊንኬጅ ነው። ሊንኬጃቸው እንግዲህ አሁንም ግላይኮሳይዲክ ሊንኬጅ ነው እና ቦንድ ደግሞ ዲፔንድ የሚሆነው የአኖሜሪክ ካርቦን መጀመሪያው ካርቦን አተም ላይ የሚገኙት ኦኤች ወደ ላይ ከሆኑ ቤታ ወደ ታች ከሆኑ ደግሞ አልፋ ይባላሉ እና እዚህ ላይ ነው ዲፔንድ የሚሆነው ወደ ላይ አልፋ ፖዚሽኑ ማለት ነው። የአኖሜሪክ ካርቦኑ ፖዚሽን ላይ ነው ዲፔንድ የሚሆነው የግላይኮሳይዲክ ማልቶስ። መጀመሪያ ላይ የምናገኘው ዳሳካራይድ ማልቶስ ነው። ማልቶስ ኦፍን ኮልድ ማልቱገር። ማልቶስን በአብዛኛው ማልቱገር እያለን እንጠራዋለን። ኢስ ፕሮዲስ ሆኒቨር ዘ ፖሊሳካራይድ ስታርች ብሬክ ዳውን። ይህ ደግሞ የሚፈጠረው ስታርች ማለት ማን ማልቶስድ ማለት ነው። ፖሊሳካራይድ የሆነው ስታርች ብሬክ ዳውን ሲሆንም ሲሰባበር ነው ስታርችን የምናገኘው። ዚስ ሀፕን ሁን ሲድ ጀርሚኔት ኢምፕላንት ኤንድ ዱሪንግ ስታርት ዳይጀሽን ኢን ሁማን ቢንግ። ይህ ደም የሚፈጠረው ሲድ ጀርሚኔት ማለት ዘር ሲበቅል በፕላንት ውስጥ እና ስታርች ዳይጀስት ሲሆን ነው። በሰዎች ውስጥ ደግሞ ስታርች ዳይጀስት ሲሆን ስታርቹን ብሬክ ዳውን ስለሚያደርጉ እነዚህ ሁለት ነገሮች ማልቶስ ይፈጠራል ማለት ነው። ማልቶስ ኢዝ ሜድ ኦፍ ግሉኮስ ዩኒት። ማልቶስ የሚሰራው ከሁለት የግሉኮስ ዩኒት ነው። በአጭሩ ማልቶስ የሚሰራው ከሁለት ግሉኮስ ነው። ማልቶስ ደግሞ የሚገኘው ፖሊሳካራይድ ስታርች ብሬክ ዳውን ከሆነ በኋላ ነው። ስለዚህ ስታርች የሚሰራው ከግሉኮስ ብቻ ነው ማለት ነው። ይህም ማወቅ እንችላለን። ትቀጥል ማልቶስ ከሁለት ግሉኮስ ዩኒት ይሰራል። ዋን ኦፍ ዊች መስት ቢ አልፋ ግሉኮስ። አንደኛው ግሉኮስ የግድ አልፋ ግሉኮስ መሆን አለበት እና ሌላኛው ግሉኮስ ዩኒት ደግሞ አልፋ ወይንም ደግሞ ቤታ ግሉኮስ ሊሆን ይችላል። ብዙም ችግር የለውም። ኖት ዛት ሲንስ ዘ ሮቴሽናል ኦኤች አት ካርቦን ዋን ኢዘር አልፋ ኦር ቤታ ዊ ሪፕሬዘንትድ ኢት ባይ በዚኛው ነገር ፈርስት ካርቦን ላይ የሚገኘው ኦኤች ወይም አኖሜሪክ ካርቦን ላይ የሚገኘው ኦኤች አልፋ ወይንም ደግሞ ቤታ ፖዚሽን ላይ ሊገኝ ይችላል። ስለዚህ አልፋ ወይንም ቤታውን ፖዚሽን በዚችኛዋ ነገር ሪፕሬዘንት እናደርጋለን። እቺ ነገር ካለች አልፋ ወይንም ደግሞ ቤታ ነው ፈርስት ወይም አኖሜሪክ ካርቦን ላይ የሚገኘው የኦኤች ፖዚሽን። እዚህ ጋር ሁለት የግሉኮስ ሞኖመር ሞለኪሎች አሉ፣ ሁለት ማለት ነው። አንደኛው አልፋ ግሉኮፓይራኖስ ነው። ፓይራኖስ ማለት ነው ማለት ነው ስድስት ሪንግ ያለው ወይም ስድስት ሜምበር ያለው ሪንግ ከሆነ ነው ፓይራኖስ የምንለው። ስለዚህ ይህኛው አንድ ሁለት ሶስት አራት አምስት ስድስት አለው። ስለዚህ ይህ
ፓይራኖስ ነው። ሲቀጥል ደግሞ በመጀመሪያው ካርቦን አተም ላይ የሚገኘው ኦኤች ወደ ታች ነው። የመጀመሪያው ካርቦን አተም ላይ የሚገኘው ኦኤች ወደ ታች ከሆነ አልፋ ይባላል፣ ወደ ላይ ከሆነ ደግሞ ቤታ ይባላል። ስለዚህ የመጀመሪያው ካርቦን አተም ላይ የሚገኘው ኦኤች ወደ ታች ስለሆነ አልፋ ግልኮ፣ ግልኮስ ደግሞ ለምን ሆነ? አራተኛው ካርቦን አተም ላይ የሚገኘው ኦኤች ወደ ታች ስለሆነ ነው። አሁን እንግዲህ ግልኮስ እና ጋላክቶስ ብቸኛው ልዩነታቸው ምንድን ነው? ማለትም የካርበን ነምበር፣ ኦክሲጅን፣ ሃይድሮጅን ብዛታቸው ምናምን እኩል ነው የግልኮስ እና የጋላክቶስ። ነገር ግን ብቸኛው ልዩነታቸው ምንድን ነው? አራተኛው ካርበን ላይ የሚገኙት ኦኤች ቦታቸውን ተቀይረዋል። ግልኮስ ከሆነ ወደ ታች ነው ኦኤቹ፣ ጋላክቶስ ከሆነ ደግሞ ከላይ በኩል ነበር የሚሆነው ኦኤቹ። ይሄ ነው ልዩነታቸው። እና እዚህ ጋር ደግሞ ምናየው አልፋ ፖዚሽን አንደኛው ካርበን ላይ የሚገኙት አልፋ ፖዚሽን ወይንም ደግሞ ቤታ ፖዚሽንን ነው ሪፕሬዘንት የሚያደርግልን። እዚህ ጋር ሁለተኛው ግልኮስ ላይ የሚገኘው አልፋም ሊሆን ይችላል ቤታም ሊሆን ይችላል፣ ችግር የለውም ማለት ነው። እና ይህ ፕሮሰስ ኮንደንሴሽን ነው። ኮንደንሴሽን ምንድን ነው? እንደ ወተር ያሉ ሞለኪውሎችን ሪሙቭ ወይም ኢሊሚኔት በማድረግ ከዛን ሞኖመር ዩኒኮችን ማገናኘት ነው። ስለዚህ እዚህ ጋር ከአንደኛው ካርበን ላይ ሃይድሮጅንን ከአራተኛው ካርበን አተም ላይ ሌላኛው ሞኖመር ደግሞ ኦኤችን አንድ ልስቶ ወተርን ፎርም ያደረጋሉ። ሁለቱ ወተርን ፎርም ካረጉ በኋላ ወተር እንደ ባይ ፕሮዳክት ውጭ ይቀመጣል። እቺ የተቀረችው ኦክሲጅን ደግሞ ሁለቱን ይህኛውን እና ይህኛውን ሞኖሳካራይድ ማለት ነው ታገናኝልናለች። ሊንኬጅ የሚፈጠረው በዚች ኦክሲጅን አማካኝነት ነው። እሱ እዚህ ጋር ፕሮዳክቱ ይኸውና ወተር ተፈጥሯል። ወተር እንደ ባይ ፕሮዳክት ይቀመጣል። እና የተቀረችው ኦክሲጅን ደግሞ እዚህ ጋር አለች። ቺና ሊንኬጁን የምትፈጥረው አልፋ ዋን ፎር ግላይኮሳይዲክ ሊንኬጅ ነው እዚህ ጋር የተፈጠረው። ለምን ተባለ? አልፋ የሆነበት ምክንያት መጀመሪያው ካርበን ላይ የሚገኘው ኦኤች ወደ ታች ነበር። እሱ አንዱ ኦኤች አይደለ ወርታች ሆኖ እዚህ ጋር ባይ ፕሮዳክት የተቀመጠው። ስለዚህ ኦኤች ወደ ታች ነበር አንድ። ሲቀጥል ደግሞ አራተኛው ካርበን አተም ላይም ደግሞ ኦኤችን ወስደናል። ስለዚህ አልፋ ዋን ፎር ግላይኮሳይዲክ ሊንኬጅ ተብሏል። አንድ ቁጥር የምታሳየው ከአንደኛው ካርበን መውሰዳችን ነው። አራት ቁጥር የምታሳየው አራተኛ ካርበን መውሰዳችን ነው። አልፋ ደግሞ የሚያሳየው ኦኤቹ መጀመሪያ ላይ እዚህ ጋር ኦኤቹ ወደ ታች ስለነበር ኦኤቹ ወደ ታች ከሆነ አልፋ ይባላል፣ ወደ ላይ ከሆነ ደግሞ ቤታ ይባላል። ይህኛው ነው እንግዲህ ማልቶስ የሚባለው። ዘ ግላይኮሳይዲክ ሊንኬጅ ቢትዊን ቱ ግሉኮስ ዩኒት ኢስ ኮልድ አልፋ ዋን ፎር ሊንኬጅ። ቅድም ያለው ነው በሁለቱ ግሉኮስ ዩኒቶች መሀል የሚፈጠረው ግላይኮሳይዲክ ሊንኬጅ አልፋ ዋን ፎር ሊንኬጅ ይባላል። ዘ ቱ ኦኤች ግሩፕ ዛት ፎርምስ ሊንኬጅ አር አታችድ ሪስፔክቲቭሊ ቱ ዋን ካርበን ኦፍ ዘ ፈርስት ግሉኮስ ዩኒት ኦር ኢን አልፋ ኮንፊግሬሽን ኢን ካርበን ፎር ሴከንድ ግሉኮስ ዩኒት። ይህን ቅድም ያወራ ነው ነው ምንድን ነው የሚለን እኚህ ሁለቱ ግሉኮስ ዩኒቶች ማለት ነው። ወይም ሁለቱ ግሉኮስ ዩኒቶች ውስጥ ኦኤች ግሩፕ አለ። እኚህ ሁለቱ ኦኤች ግሩፖች ናቸው አታች ማያደረጉት። ከየት? አንደኛው ኦኤች ግሩፕ ይመጣው ከአንደኛው ካርበን ላይ ከሚገኘው ወይም የመጀመሪያው ግሉኮስ ነው። እሱ ደግሞ በአልፋ ኮንፊግሬሽን ላይ ይገኛል፣ በአልፋ ፖዚሽን ላይ ይገኛል። ሌላኛው ኦኤች ደግሞ የሚመጣው አራተኛው ካርበን ላይ ከሚገኘው ከሁለተኛው የግሉኮስ ዩኒት ነው ማለት ነው። ሁለተኛው ዳሳካራይድ ሴል ባዮስ ነው። ላይክ ማልቶስ ሴል ባዮስ ኮንቴን ቱ ግሉኮስ ዩኒት ዲፍረንት ፍሮም ማልቶስ ኢንዛት ዘ ግላይኮሳይዲክ ሊንኬጅ ኢዝ ዴታን ፎር ሊንኬጅ። ሴል ባዮስም እንደ ማልቶስ ሁሉ እንደ ማልቶስ ነው። ሴል ባዮስም ሁለት የግሉኮስ ዩኒቶች አሉት፣ ግን ልዩነታቸው ምንድን ነው? ከማልቶስ ያለው ልዩነት ሴል ባዮስ ሊንኬጁ የማልቶስ አልፋ ነበረ፣ የኛ ደግሞ ቤታ ነው። ቤታ ዋን ፎር ሊንኬጅ ነው ያለው የሴል ባዮስ ማለት ነው። ያ ደግሞ አልፋ ነው። ይሄ ነው ልዩነታቸው። እዚህ ጋርም ያው ፓይራኖስ ሪንግ አለው። ግሉኮስ ነው በሁለቱም በኩል ኦኤች ወደ ታች ስለሆነ አራተኛው ካርበን ላይ የሚገኘው ግሉኮስ ነው። እዚህ ጋር ደግሞ የሚያሳየን አልፋ ወይም ቤታ ፖዚሽን መሆኑን ነው። አንደኛው ካርበን አተም ላይ የሚገኘው ኦኤች ወደ ላይ ከሆነ ቤታ ነው፣ ወደ ታች ከሆነ ኦኤች ነው። ስለዚህ ይሄ ወደ ላይ ስለሆነ ቤታ ነው ማለት ነው። ቤታ ግሉኮ ፓይራኖስ ከአልፋ ወይም ቤታ ፖዚሽን ላይ ከሚገኘው ግሉኮ ፓይራኖስ ጋር አንድ ላይ ሪአክት ካረጉ በኋላ ወተር አለ። ሁለቱ ሃይድሮጅን እና ኦክሲጅን ደግሞ አንድ ላይ በመሆን ወተርን ፎርም ያደረጉና እንደ ባይ ፕሮዳክት ይቀመጣል። የተቀረቿ እዚህ ጋር የምትገኘው ኦክሲጅን ማለት ነው። እሷ ደግሞ ያው ሊንኬጁን እንትን ትላለች ማለት ነው። እዚህ ጋር እንደምናየው ወተር ተፈጥሯል። ቤታ ዋን ፎር ግላይኮሳይዲክ ሊንኬጅ ነው ማለት ነው። እዚህ ጋርም ያው
ቤታ ዋን ስንል አንደኛው ካርቦን አተም ላይ፣ ፎር ስንል አራተኛው ካርቦን አተም ላይ፣ ቤታ ስንል ደግሞ አንደኛው ካርቦን ላይ የነበረው ኦኤች ወደ ላይ በኩል መጀመሪያ ላይ በላይ በኩል አታች እንዳደረገ ለመግለጽ ነው። ያው ሊንኬጁ ደግሞ ግላይኮሳይዲክ ሊንኬጅ ይባላል። ማልቶስ ኤንድ ሴልበርስ ሃቭ ዲፍረንት ባዮሎጂካል ቤቭስ። ማልቶስ እና ሴልበርስ የተለያየ ባዮሎጂካል ቢሄቪየር አላቸው፣ ወይንም የተለያየ ባዮሎጂካል ባህሪያት አላቸው። ማልቴስ ኤንዛይም ዛት ብሬክ ዘ ግሉኮስ አልፋ አንድ ፎር ሊንኬጅ ፕሬዘንት ኢን ማልቶስ። ማልቴስ የተባለው ኤንዛይም ሁለቱ ግሉኮሶች መሀል ያለውን አልፋ አንድ ፎር ሊንኬጁ ማለት ነው ብሬክ ያደርግልናል፣ የማልቶስን ማለት ነው። እዚህ ጋር ምን ብለን ነበረ? ማልቶስ ጋር በሁለቱ ማልቶስ መሀል እዚህ ጋር አንድ ግሉኮስ ነበረ፣ እዚህ ጋር አንድ ግሉኮስ ነበረ አይደለ? እዚህ ጋር ያለችዋን ማለት ነው ሊንኬጇን አልፋ ዋን ፎር ግላይኮሳይዲክ ሊንኬጇን ማልቴስ የተባለው ኢንዛይም ብሬክ ያደርግልናል ማለት ነው። ብሬክ ያደርግልንና ወደ ሁለት ግሉኮስ ዩኒቶች ይቀይርልናል ይህ ማልቴስ የተባለው ኢንዛይም እና የማልቴስ የተባለው ኢንዛይም በሁለቱም በሰዎች ውስጥም በይስትም ውስጥ ይገኛል። ስለዚህ ማልቶስ ማለት ነው የማልቴስ የተባለው ኢንዛይም በሰዎች ውስጥም በይስትም ስለሚገኝ ማልቶስን በቀላሉ በሰዎች እና በይስቶች በሰዎች ዳይጀስት ይደረጋል፣ በይስቶች ደግሞ በፍጥነት ፈርመንት ይደረጋል ማለት ነው። ቦዝ ዘ ሂውማን ቦዲ ኢን ይስት ላክ ዘ ኢንዛይም ሴልቢዮስ ኒድ ቱ ብሬክ ግሉኮስ ቤታ ዋን ፎር ሊንኬጅ ኦፍ ሴልቢዮስ። እዚህ ጋር ደግሞ ሰዎችም ይስቶችም ኢንዛይም የላችሁም፣ ሴልባያዝ የተባለ ኢንዛይም የላችሁም። ስለዚህ ይህ ኢንዛይም ደግሞ ምንድን ጥቅሙ? በሴልባያዝ ውስጥ የሚገኘውን ቤታ ዋን ፎር ግላይኮሳይዲክ ሊንኬጅን ብሬክ ያደርግልናል ወይም ይሰባብርልናል። ይህን ሰባብሮ ወደ ሁለቱ ግሉኮስ ዩኒት ነው የሚቀይርልን። ይህኛው የሚቀይርልን ኢንዛይም በሰዎች ውስጥም በእንትኖች ውስጥም የለም፣ በይስቶች ውስጥም የለም። ስለዚህ ሴል ባዮዝ ማለት ነው ሴል ባያዝ የተባለው ኢንዛይም ስለሌለ በሰው ውስጥም በይስቶችም ደግሞ ዳይጀስት አይሆንም። በሰዎች ውስጥ ዳይጀስት አይሆንም፣ በይስት ውስጥ ደግሞ ፈርመንት አይሆንም በዚህኛው ኢንዛይም አማካኝነት። ሌላው ደግሞ ላክቶስ ነው። ሶስተኛው ዳሳካራይድ ሞለኪል ላክቶስ ኢዝ ሜድ አፕ ኦፍ ቤታ ጋላክቶስ ዩኒት ኤንድ አልፋ ኦር ቤታ ግሉኮስ ዩኒት ጆይንድ ባይ ቤታ ዋን ፎር ሊንኬጅ። እዚህ ጋር ላክቶስ ጋር ስንመጣ ላክቶስ የተሰራው ከአንድ ጋላክቶስ ዩኒት እና ሌላው ደግሞ በአንደኛው ስል ማለትም ቤታ ጋላክቶስ ዩኒት እና በአልፋ ወይም ቤታ ፖዚሽን ላይ ከሚገኝ የግሉኮስ ዩኒት ነው የሚሰራ። ሁለቱ ጆይንድ የሚሉበት የሚገናኙበት ሊንኬጅ ደግሞ ቤታ ዋን ፎር ሊንኬጅ ይባላል። እዚህ ጋር እናየው ቤታ ስንል መጀመሪያው ካርቦን አተም ላይ የሚገኘው ኦኤች ወደ ላይ ነው እና ጋላክቶስ ስንል ደግሞ ቀደም ግሉኮስ ምን ብለን ነበር? አራተኛው ካርቦን አተም ላይ የሚገኘው ኦኤች ወደ ታች ሲሆን ብለን ነበር። እዚህ ጋር ደግሞ ወደ ላይ ነው። ወደ ላይ ስለሆነ ይህ ጋላክቶስ ነው እና ስድስት ሪንግ ነው ያለው። 1 2 3 4 5 6 ስድስት ሪንግ ስላለው ፓይራኖስ ነው። ስለዚህ ቤታ ጋላክቶ ፓይራኖስ ይባላል የዚህኛው። ይህ ደግሞ አልፋ ኦር ቤታ ጅኛዋ ናት። አልፋ ወይም ቤታ መሆኑ ምታሳየን ግሉኮስ ስንል አራተኛው ካርቦን አተም ወረታች መሆኑ ነው ግሉኮስ እና ፓይራኖስ ያው ስድስት ሪንግ ስላለው ፓይራኖስ ይባላል። እዚህ ጋር በቀላሉ ዲፍረንሱን ለማየት ጋላክቶ አለ አራተኛው ካርቦን ላይ የሚገኘው ኤች ወደ ላይ ነው፣ ግሉኮ አለ አራተኛው ካርቦን አተም ላይ የሚገኘው ኤች ወረታች ነው። በቀላሉ እንዲህ ማወቅ እንችላለን እና አንደኛው ካርቦን አተም ላይ ከሚገኘው ኦኤች ሃይድሮጅን አራተኛው ካርቦን ላይ ከሚገኘው ኦኤች ደግሞ ሙሉን ወስዶ እዚህ ጋር ወተር ፎርሜን እና ወተሩ እንደ ባይ ፕሮዳክት ይቀመጣል። ኦክሲጅን ደግሞ ሁለቱን ግሉኮስ ዩኒቶች ታገናኝልናለች። ይህ ሊንኬጅ ደግሞ ቤታ ዋን ፎር ግላይኮሳይዲክ ሊንኬጅ ይባላል። ኦክሲጅን ይኸው የተቀሩት ያው ራሱን ገጣጥሞ ማስቀመጥ ነው። ይህ ነው ላክቶስ የሚባለው። ላክቶስ ኢዝ ሜጀር ሹገር ፋውንድ ኢን ሚልክ። ላክቶስ በወተት ውስጥ የሚገኝ ወተት ውስጥ ይገኛል ወይም በብዛት ወተት ውስጥ ይገኛል። ዘ ሳውሪንግ ኦፍ ሚልክ ኢዝ ኮዝድ ባይ ኮንቨርዥን ኦፍ ላክቶስ ቱ ላክቲክ አሲድ ባይ ባክቴሪያል ኢን ዘ ሚልክ። እዚህ ጋር የወተት መኮምጠጥ የሚመጣው ላክቶሱ ወደ ላክቲክ አሲድ ሲቀየር ነው።
ወተት ውስጥ የነበረው ላክቶስ ወደ ላክቲክ አሲድ ይቀየራል። በማን አማካኝነት? ባክቴሪያ ውስጥ ሚልክ ውስጥ በሚገኙ ባክቴሪያዎች አማካኝነት ላክቶሱ ወደ ላክቲክ አሲድ ይቀየራል። ስለዚህ ላክቶሱ ወደ ላክቲክ አሲድ ከተቀየረ ወተት መቆምጠጥ ይመጣል ማለት ነው። ያው እንደምናውቀው ወተት በባክቴሪያ አማካኝነት ነው የሚረጋው፣ በእነዚያው አማካኝነት ደግሞ ይቆመጥጣል ማለት ነው። ሌላኛው ዳሳካራይድ ዩኒት ደግሞ ሱክሮስ ነው። ሱክሮስ ኮመን ቴብል ሹገር፣ ሱክሮስን ደግሞ ኮመን ቴብል ሹገር እንለዋለን። ወይም እኛ የምንጠቀመው ሻይ ውስጥ ምናምን የምንጨምሩ የለም፣ እሱ ሹገር ነው። ዘ ሞስት አበንዳንት ኦፍ ኦል ሞኖሳካራይድ፣ በብዛት ከሁሉም ሞኖሳካራይዶች በብዛት ይገኛል ይህ ሱክሮስ የተባለው ሹገር ወይም ዳሳካራይድ። ዘቱ ሞኖሳካራይድ ዩኒት ኢዝ ኢንሱክሮስ ሞለኪል አር አልፋ ግሉኮስ ኤንድ ቤታ ፍሩክቶስ። ሁለቱ ሞኖሳካራይድ ዩኒቶች ሱክሮስን የሰሩልን ማለት ነው። ከአልፋ ግሉኮስ እና ከቤታ ፍሩክቶስ ነው የተሰራው ይህ ሱክሮስ የተባለው ሹገር ወይም ስኳር። ዘ ግላይኮሳይዲክ ሊንኬጅ ኢዝ አልፋ ኦር ቤታ ዋን ቱ ሊንኬጅ ዘ ኦኤች ግሩፕ ኦን ካርበን ቱ ኦፍ ቤታ ቤታ ፍሩክቶስ ሪያክትስ ዊዝ ኦኤች ግሩፕ ኦፍ አት ኦን ካርበን ዋን ኦፍ አልፋ ግሉኮስ። ይህኛው ደግሞ ለየት የሚለው ከሌሎቹ ከሱክሮስም ከሴልባዮዝም ከላክቶስ ከሴልባዮዝ እና ከማልቶስ ለየት የሚለው ምኑ ጋ ነው? ሊንኬጁ ነው። ያኒ ቤታ ወይም አልፋ ይልና ግላይኮሳይዲክ ሊንኬጁ ዋን ፎር ሊንኬጅ ነው የሚኖረው። ነገር ግን በሱክሮስ ጋር ስንመጣ ብቸኛው ነው እስካሁን ካየነው ውስጥ ዋን ቱ ሊንኬጅ ነው ያለው። ይህ ደግሞ እንዴት እንደሆነ እናያለን። ይህኛውም የሚፈጠረው ይህ ሊንኬጅ ደግሞ የሚፈጠረው ምን ቢሆን ነው? በሁለተኛው ካርበን ላይ የሚገኘው ኦኤች ወይም ቤታ ፍሩክቶስ ማለት ነው፣ እሱ ከሌላኛው ግሩፕ ወይም አንደኛ ካርበን ላይ ከሚገኝ አልፋ ግሉኮሱ ኦኤች ጋር ሪአክት ሲያደርግ ነው። እዚህ ጋር እናያ እንዴት እንደሆነ። አንድ ሁለት ሶስት አራት አምስት ስድስት፣ ስለዚህ ፓይራኖስ እንደሆነ እናውቃለን። አራተኛው ካርበን የሚገኘው ኦኤች ወደታች ነው፣ ግሉኮስ ነው። አንደኛው ካርበን አተም ላይ የሚገኘው ኦኤች ወደታች ነው፣ ስለዚህ አልፋ ነው። ስለዚህ አልፋ ግሉኮ ፓይራኖስ ከማን ጋር ነው ሪአክት የሚያደርገው? እዚህ ጋር አንድ ሁለት ሶስት አራት አምስት ስድስት ሪንግ ያለው ወይም ስድስት ሜምበር አምስት ሪንግ ያለው ፉራኖስ ይባላል ብለን ነበረ በዛኛው ቪዲዮ። እና ፉራኖስ ነው አምስት ስላለው። ሁለተኛው ካርበን ላይ የሚገኘው ኦኤቹ ደግሞ ወደ ላይ ነው፣ ስለዚህ ወደ ላይ ከሆነ ምንጊዜ ቤታ ነው። ወደታች ቢኖሮ አልፋ ይሆን ነበር፣ ነገር ግን ይሄ ወደ ላይ ስለሆነ ቤታ ነው። ሌላው ደግሞ ፍሩክቶስ ነው፣ ይሄ ግሉኮስ አይደለም። እንደ ግሉኮስ አሁን ግሉኮስ ስንት ካርበን አለው? ስድስት ካርበን አለው። ካርበኑ ስድስት ነው። ፍሩክቶስ ጋር ግን ካርበኑ አምስት ብቻ ነው። በዚህ ነው ግሉኮስና ፍሩክቶስን የምንለየው። እና ሁለቱ በመሀል ኦክሲጅን ሊንኬጅ ታገለግላለች። የተቀረው ሃይድሮጅን እና ኦኤች ደግሞ አንድ ላይ በመሆን ወተርን ፎርም ያደርጉና ወተር እንደ ባይ ፕሮዳክት ይቀመጣል። የተቀሩት ያው በኦክሲጅን አማካኝነት ሊንኬጁን ፈጥረው ይቀመጣሉ ማለት ነው። ይህ ሊንኬጅ ምን ይባላል? ቤታ ዋን ቱ ሊንኬጅ ይባላል ማለት ነው። አልፋ ወይም ቤታ ዋን ቱ ሊንኬጅ ይፈጠራል። ይህኛው ነው ሱክሮስ ሞሌኪል የምንለው ያጠቃላይ ማለት ነው። ወደ ላይ ረጅሙ ይሄ ሙሉ እዚህ ጋር የተፈጠረው ይሄ ሙሉ ሱክሮስ እንለዋለን። ሱክሮስ ኢዝ ኮሜርሻሊ ፕሮዲውስ ፍሮም ዘ ጁስ ኦፍ ሹገር ካኔል ኤንድ ሹገር ቢት። ሱክሮስ ደግሞ በአብዛኛው የሚመረተው ፕሮዲውስ የሚሆነው ከማን ነው? ከሸንኮራ አገዳ እና ከስኳር ድንች ነው ማለት ነው ፕሮዲውስ የሚሆነው። እንግዲህ ለዛሬ ነበረን ቆይታ ይህን ይመስል ነበር። ይህን ቻናል ሰብስክራይብ ያላረጋችሁ ካላችሁ ሰብስክራይብ አድርጉ። ይህን ቻናል ሰብስክራይብ በማድረግ የቻናል ቤተሰብ የሆናችሁ ደግሞ ላይክ እና ሼር ማድረግ እንዳትረሱ። ሀሳብ አስተያየት ወይም እንዲሰራላችሁ የምትፈልጉት ቪዲዮ ካለ በኮመንት ላይ ግለጹልን።